بسم الله الرحمن الرحيم بالله حسم اجيك بطعم روح بطعم ازاين بهونو السلام عليكم ورحمه الله وبركاته ودي حسابا قناه تكاتايوچ زاري صلاه الليل يتسنيت اطري لي صوت يزن لاچو متنال ابراچون قويو የለሊት ሰላት የደጋጎች ለማደ የሙሂቦች እጣ የምርጦች ደስታ የተወዳጆቹ ድግስ ያውሪያዎቹ ሰርግ ነው ካላህ መታረቂያ ነው የወንጀሎችን ሸክም ማቀለያ እሳት ማጥፊያ ነው በኃጢያት የተከተን ሐሩን ማብረጃ አንዱ ደግሰው ለሊት ሲሆን እንዲ በማለት ይጣራ ነበር ሰዎች ሆይ ተነሱ ሰዓታችሁን አጥፉ ለአላህ እጅግ የቀረበ ባለሟል መሆን የሚሻ በለሊት ሰላት ውስጥ ሙራዱን ያገኛል ተወዳጁ ነብይ ሰለላሁ ዐለይሂ ወሰለም እንዲ ብለዋል አንድ ሰው ለአላህ ይበልጥ ቅርብ የሚሆንበት ጊዜው ከእኩለ ሌሊት በኋላ ባለው ጊዜ ነው በዚያ ሰዓት አላህን ከሚያውሱ ሰዎች መሆን ከቻልክ እንደዚያ ሁን ለሌሊት ሰላት ተነሳህ ማለት አላህ ከባሮቹ መሃል አንተ ክብር ሰጥቶህ እንድታናገረው ጠራህ ማለት ነው ጭንቀትህን ለአርህማን እንድታሰማ ከረበል ዓለሚን ጋር የፍቅርና የናፍቆት አፍታዎች እንዲኖሩ በርሱ ተጽናንተህ እንድትረካ ኃጢያትህንም እንድታሰርዝ ብቻኛ የሆነው ጌታህንም ማንንም ሳይጋራህ ለብቻ እንድታመልከው ስለ ዱንያም ሆነ ስለ አኺራ ጉዳይ ስኬት እንድትለምነው ተመረጥክ ማለት ነው አንተ ጊዜው ሰው ዘንድ ጉዳይህን እንድታቀርብ ቀጠሮ ቢሰጥ ምን ያህል ትጓጓለህ ጠዋት ሊያገኘህ ነው ብትባል ለሊቱን ይነጋልሃልን ጉዳዩን ሁሉ ትቶ ከሰዎች መሃል አንተ ለይቶ ካንተ ጋር የሚያወጋበት ልዩ ሰዓት ቢሰጥህ እድሉን እንዴት ተጠቀምበታለህ ወይስ ታባክነዋለህ የሌሊቱ ሰዓት እንደዚህ ነው ለአላህ ልዩ ባሮች የተሰጠች ልዩ ሰዓት የሌሊት ሰላት የሳጅዶች መቦረቂያ የደጋጎች ጨፌ የጀነት ናፋቂዎች መጽናኛ የዛኪሮች መናፈሻ ነው ግንባርን ያበራል የሩህን ብርሃን ወደ ልብ ያዘልቃል የመንገዱን ርዝመት ያሳጥራል የመድረስን አቀበት ጠርጎለጥ ያለ ሜዳ ያደርጋል ጭንቅ ሲጠናብህ መከራ ሲደራረብብህ ጉዳይ ሲወሳሰብብህ በሌሊት ተነስተህ ያሉን አላህ የሙጥኝ በል ሁሌም በእዝነቱ ወዳንተ ቀርቦ ማን ነው የሚለምነኝ ልመናውን የምቀበለው ማን ነው ምህረት የሚጠይቀኝ የምምረው ይልሃልና የሌሊት ሰላት ካኺራ በፊት የዱንያ መብራት ነው መሬት የሰገድ ክባት ግንባራት ትረሳም ጨለማው ያቢዶችን ለቅሶ አይዘነጋም ኢብኑ አባስ ረዲየላሁ ዐንሁ እንዲብለዋል ረጅሙ የቂያማ ዕለት መቆም እንዲቀልለት የፈለገ ሰው በሌሊት ሰላት ላይ በጨለማ በረጅሙ ሲቆም አላህ ይየው የሌሊት ሰላት ከንፍቅና መድህን ነው ለነፍስም ንጽህና ነው የኢባዳ ቅመም ነው የአይን ማረፊያ የቀልብ ህይወት ነው በሌሊቱ ጨለማ ወደ ጌታህ ቀርበክ ከርሱ ጋር እንደማውጋት የሚያስደስት ምን አለ ለሊት አላህ ለምርጥ ባሮቹ ስጦታውን የሚቸርበት ሰዓት ነው ማን ያውቃል ምናልባት ተኝተ ያመለጠህ ነገር ምንድን ይሆን በለሊቱን ቅልፋቸውን አሸንፈው የተማጸኑኝ ባሮቼን ያለፈውን ኃጢያታቸውን ብቻ ሳይሆን ከዚህም በኋላ ያሻቸውን ቢፈጽሙ ምሪያቸዋለሁ ተብሎስ ቢሆን እንቅልፋቸውን ትተው ለኔ ሲሰግዱ ላደሩ ሁሉ የዱንያንም ሆነ የአኺራ ጉዳያቸውን በሙሉ ፈጽሜላቸዋለሁ ተብሎስ ቢሆን ጀለማን ተገና አድርገው ለኃጢያታቸው ያለቀሱትን ሁሉ ከእሳት አድኜ ጀነት ሰጣቸዋለሁ ተብሎስ ቢሆን በዙሪያቸው ያሉ ሰዎችን እኔ ዘንግተው በሚያንኮራፉበት ሰዓት ብቸኝነትን ሳይበግራቸው ፍቅራቸውን ለመግለጽ ከኔ ጋር ለማውጋት የነቁ ሰዎችን በሙሉ ወድጃቸዋለሁ መቼም አልጠላቸውም ተብሎስ ቢሆን አንተ ግን ተኝተሃል የደጋጎች ሰልፍ ውስጥ ወረፋህን ያልያዝክም የማያልቀው ችሮታን ለመዛቅ አልተሰናዳህም ከዚያስ እድለኞች ሁሉ ከፈታቸውን ይዘው በስኬት መንኮራኩር ሲመጥቁ አንተ ደግሞ አንገትህን እስከሚሰብር ድረስ አንጋጠህ ምጥቀታቸውን ከማየት ውጭ ምንም አይኖርህም ከዚያስ ወደ ኋላ ለመቅረትህ ማንን ትወቅሳለህ በማንስ ታሳባለህ በመስገጃ ምንጣፍ ታጠርና የቀረውን ዱንያን እንዳልተፈጠረ እርሳው አንተ አይታየህም እንጂ የምትመኘው ሁሉ በስንዝሯ ምንጣፍ ላይ ተከምሯል ምንጣፍህ ከዱንያ ጥፍ ጥፍ ይሰፋል ካኺራ ብዙ ንብብር ይልቃል ሁለቱምና ከነርሱም ውጭ ሌሎችም ስጦታዎች ምንጣፍ ላይ ተዘርግተዋል ያንንም እንደደጋጎቹ በደስታ ስሜት ተውጠ የዱንያ ሰዎችና ነገስታት እኛ ያለንበትን ደስታ ቢያውቁ ኖሮ በሰይፍ ተዋግተው ሊወስዱብን ይፈልጉ ነበር ትላለህ
ለዚ ነው ጣላተም አንተ ለማሳጣት እዚያ ካብ የመሸገው ከትልቁ ስኬታ አንተ ለማደናቀፍ ያላህ መልክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ሰይጣን በማጅራታቹ ላይ 3 ድግምቶችን ይቋጥራል ረጅም ለሊት አለልህ ተኛ ይልሃል ከንቅልፍ ተነስተህ አላህን ስትዘክር አንዱ ይፈታል ውዱ ስታደርግ ሁለተኛው ይፈታል ከሰገድክ ደግሞ 3ኛው ይፈታል ደስተኛና ንቁ ይሆነህም ትውላለህ ይህ ካልሆነ ደግሞ ተደብተህ በተረበሸ ስሜት ትውላለህ ምርጫው ያንተ ነው ያላህ ነብይ ሰለላሁ ዐለይሂ ወሰለም እግራቸው እስከሚሰነጠቅ በሌሊት ቆመው ይሰግዱ ነበር ኢብኑ መስዑድ ረዲየላሁ ዐንሁ አይኖቹ ሲጨፈኑ ተጠብቀው በድግ ብለው ይቆማሉ እስከሚነጋ ድረስም በቁርአን ንባብ እንደ ነብይ አክቶ መተሙ ይቆያሉ አብዱልአዚዝ ኢብኑ አብዱ ዳውድ ሌሊቱ ሲጨልም ፍራሻቸው ዘንድ ይቀርቡና በእጃቸው እየዳበሱት ፍራሽ ሆይ ለስላሳ ነህ በጀነት ውስጥ ያለው ግን ካንተ የበለጠ ለስላሳ ነው ይሉ ነበር ከዚያም እስከሚነጋ ድረስ ይሰግዳሉ የለሊት ሰላት የደጋጎች ልማድ ነው አላህን የሚፈሩ ተፋቃሪዎች ጠባይ ነው እነርሱም ሆን ባንችል እንኳን ያቅማችንን ያህል እንፍጨርጨር ውድ አድማጮቻችን የዛሬው ፕሮግራም ይህን ይመስል ነበረ በተመሳሳይ ፕሮግራም እስከምንገናኝ ያ ረህማን ሰላም ከእናንተ ጋር ይሁን